የኢትዮጵያን ብሔራዊ ጥቅም ማስጠበቅ ላይ በሚሰራው ስራ ልክ ፈተናዎች ይስተዋሉበታል። የነበሩ ልዩነቶች ለዚህ አንዱ ምክንያት ቢሆንም በሂደት ወደ መሃል የማምጣቱ ስራ ተስፋ እየታየበት ነው ተብሏል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ከፋና ቴሌቪዥን ጋር በነበራቸው ቆይታ የብሔራዊ ጥቅሞች ጉዳት ሰፊ ቢሆኑም ድህነት ዋነኛ ነው ብለዋል። የአብዛኛው የብሔራዊ ጥቅሞች ጉዳት ምንጭ ድህነት ነው፣ ኋላ ቀርነት ነው። ለዚህ ደግሞ ድህነቱንም ለመቅረፍ የዲሞክራሲ ደግሞ የመተሳሰብ የመቻቻል እጦት ደግሞ አንደኛው ግብዓት ሆኖ የሚያገለግል ነው ብለን መውሰድ እንችላለን። ይህን ለመቅረፍ የሚደረገው ደግሞ ጥረት መንግስት ጥሩ ፖሊሲ፣ ጥሩ አመራር መስጠት መቻል አለበት። ግን መንግስት የሚመሩ ሰዎች የሚቀዱት ከማህበረሰቡ ደግሞ ስለሆነ መንግስት የሚመሩ ሰዎችም እየተማሩ ማህበረሰቡንም እየለወጡ የማህበረሰቡ አጠቃላይ እይታና ባህልም እየዳበረ በሂደቱ ድህነት እየተቀረፈ መሄድ ከቻለ ነው አንድ ሀገር በእግሯ የቆመች ብሔራዊ ጥቅሞቿን ያረጋገጠች መሆን የምትችለው። አለበለዚያ ወንፊት ናት የምትሆነው። በየቦታው ሽንቁር አላት። እዛ ሽንቁር ውስጥ ደግሞ እየበሳሳ ወይም እያሰፋ መጠቀም የሚችል ከውስጥም ከውጭም ኃይል መፈጠሩ አይቀርም። ባደግን ቁጥር ስጋቶች ይቀንሳሉ፣ የመቋቋምና የመከላከል አቅምም ያድጋል። በድህነት ምክንያት ያለው የደከመ ተስፋ ላይ ገንዘብና ሌሎች ጥቅማጥቅሞችን በመርጨት ኢትዮጵያን ለማዳከም የሚጥሩ ብዙ ናቸው። ሀገርን ሸጦ ሊጠቀም የሚያስብ ደግሞ ምንም ከማድረግ አይቆጠብም። የገጠመው ፈተና በዚህ የሚቃኝ ሲሆን መንግስት ተቋማቱን በማጠናከርና የህዝቦች አንድነትን በማረጋገጥ ችግሩን በዘላቂነት ለመፍታት እየተሰራ መሆኑን አምባሳደር ሬድዋን አንስተዋል። የተሻለ መከላከያ ከነበረው የተሻለ ደህንነት ከነበረው የተሻለ የሳይበር ሴኩሪቲ ኢንፍራስትራክቸር እና ኤክስፐርቲዝ ከነበረው እንዳውም ያልነበረ የአርቲፊሻል ኢንቴሊጀንስ ወዘተ አሁን ተፈጥረዋል። ስለዚህ ያልነበረህን ነገር መፍጠር ተጀምሯል፣ የነበረን ነገር ማሻሻል ተጀምሯል። ግን ደግሞ ጣራ ደርሷል ማለት አይቻልም። ምክንያቱም ጣራ የለም፣ ሁሌም የሚቀየር ለውጥ፣ ሁሌም መልኩን የሚቀያየር ፈተና ስለሚኖር ሁሌም ራስን እያበቃህ መሄድ መቻል አለብህ። አሁን ባለው ሁኔታ ላይ እየተሻሻለ እያደገ መጥቷል። ግን ደግሞ እንከን አልባ ሊሆን አይችልም። ምክንያቱም እንከኖቹ ላይ ይኖራሉ። አንድ ገንብቼ ጨርሻለሁ ማለት አይችልም። ሁሌም ሰርፕራይዝ ይኖራል። ሁሌም ቴክኖሎጂ ይቀየራል። ሁሌም የሰው ልጅ ታክቲክ ይቀየራል። ሁሌም የመልክዓ ምድሮች የጂኦፖለቲካል ኢንተረስቶች አሰላለፍ ይቀየራል። በዚህ ምክንያት ለአንደኛው ተዘጋጀው ስትል የሚቀጥለው ግንባር ፈተና ይጠብቀሃል። ለሱም ራስን እያበቃ መሄድ መቻል አለብን። የውስጥ የጥፋት እንቅስቃሴዎች ዜጎችን ለተለያዩ ችግሮች እየዳረገ ነው። በአንዳንድ አካባቢ ተደጋጋሚ ጥቃቶች ሰፋ ባለ ሁኔታ ሲፈጸም ይስተዋላል። የጸጥታ ኃይሉ በተሻለ ቁመና ላይ የሚገኝ ሆኖ ለምን እነዚህ ጥፋቶች ይደጋገማሉ ለሚለው ጥያቄ አምባሳደሩ ይህም ብለዋል። ዓላማ አልባ የሆነ ግን ደግሞ ከተለያየ መንገድ የሚመነጭ ከባህላችን፣ ከዲሞክራሲ ባህላችን፣ ከመደማመጥ ባህላችን፣ ህግ የማክበር ባህላችን አናሳ መሆን እና ደግሞ እሱ ላይ ደህንነት ተጨምሮበት እሱ ላይ የውጭ ኃይሎች ገንዘብ ተጨምሮበት ፖለቲካ ተጨምሮበት ጥላቻ ተዘርቶበት የሚመጣ ሲሆን ይሄ ደግሞ ሰፋ ብሎ ሲከሰት ምክንያቱም ምንም አይነት ጠንካራ መረጃ ቢኖርህ ምንም አይነት ጠንካራ ወታደር ቢኖርህ በእያንዳንዱ ቤተሰብ ውስጥ በእያንዳንዱ መንደር ውስጥ በቋሚነት ደግኖ የሚጠብቅ የወለጭ ገለት ፈጥር ስትል ወዳው ተኮሶ የሚገድል ኃይል ሊኖርህ አይችልም። ሁለተኛ መፍትሄውም እሱ አይደለም። መፍትሄው እጅግ አብዛኛው ሰው የህግ የበላይነትን ተቀብሎ ልዩነትን በውይይት መፍታት የሚያስችልበት ስነ ልቦና እንዲያዳብር ማድረግ የሚቻልበት ደረጃ ላይ ስደርስ ነው። አሁን እሱ ላይ አልደረስ ነው። የሰሜን እዛችን በሚጠቃበት ጊዜ ከሱዳን የሚመጣ ጥቃትን ለመከላከል ያስቀመጥነውን ሰራዊት አንስተን ወስደናል። የከፋ አሁናዊ የሆነ ጥቃት ሲደርስብህ እሱን መመከት ቅድሚያ ተሰጠውና ፋታ የሚሰጠውን አሳስተህ ልታመጣ ትችላለህ። ይህን በማድረጋችን የነበረን መሬት በሱዳን ተይዟል። አሁን ደግሞ እሱን ማስመለስ ያለብን ግጥሚያ ብንጀምር በሰሜንም ያለው ይቀጥላል፣ በምዕራብም ያለው ይቀጥላል። ሌላው እንደ ሀገር በሰሜኑ የሀገሪቱ ክፍል የገጠመው ችግር በሰላም ለመፍታት እየተኬደ ያለበት ጉዳይ ነው። በዚህ ላይ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪና የሰላም ተደራዳሪ ቡድን አባሉ አምባሳደር ሬድዋን ሁሴን መንግስት ተደጋጋሚ የሰላም አማራጮችን ሲመርጥ መጓዙን አስታውሰው አሁንም በተቀመጠ ቀይ መስመር ላይ የተመሰረተ የሰላም አማራጭ እንደሚከተል ገልጸዋል። የሀገሪቱ የግዛት አንድነት እና ሉዓላዊነት እና ህገ መንግስቱ ያስቀመጣቸው መሰረታዊ መርሆች በሁሉን አካታች ውይይቱ ተነስተው መግባባት ተደርሶባቸው ይቀየሩ ተብሎ እንዲቀየሩ ምናልባት ህዝብ ይወስንባቸው ተብሎ ሪፈረንደም ተካሄደው እስከሚቀየር ድረስ ህገ መንግስቱ ህገ መንግስት ነው። ሁሉም ውይይት እሱን ታሳቢ ያደረገ ይሆናል። ያንን ለመጨፍለቅ ያንን ለማጠፍ ወይም በአንድ ወይም በሌላ መንገድ ለማለፍ የሚደረግ ውይይት አይኖርም ማለት ነው። ሁለቱ ከተሟሉ የተቀረው ጉዳይ የዳው ገብስ ይሆናል ማለት ነው። ከውይይት አንጻር
በመራቡ ያገሪቱ ክፍል ተደጋጋሚ የሽብር ተግባራትን በሚፈጽሙ አካላት ላይ እርምጃ እየተወሰደ መሆኑን ያነሱት አምባሳደር ሬድዋን ሁሴን በዛ አካባቢ ያለው ኃይል በግልጽ አቋሙ የሚታወቅ ባለመሆኑና ግብም የሌለው በመሆኑ በሰላም ለመፍታት የሚቻል አይደለም ብለዋል። ነገር ግን ማንኛውም ኃይል በብሔራዊ ምክክሩ ትጥቅ አስቀምጦ የሰላም አማራጭ ይሻለኛል ብሎ ከመጣ መንግስት ሊወያይ የሚችልበት እድል እንዳለ ማንስተዋል። ከራሳቸው የሚመነጭ ጥያቄ ይሆናል። ይሄ እድል ካለ ይሄ መወያየት ካለ ትጥቅ ለማንሳት በትጥቅ ለመፋለም ወይም በማምንበትን ሀሳብ በጦርነት ለማስቀጠል እንደ አማራጭ የወሰድኩት ይህን የሚያስተናገድ ስፔስ አልነበርም ብዬ ስለማምን ወይም አይፈጠርም ብዬ ስለማምን ነበር ብለ ይሄ መድረክ ካለ ልሞክረው እችላለሁ የሚል ፍላጎት ማሳየት አለብን። አንዱ እሱ ነው ከወዳኛው ወገን። ሁለተኛው ግን ይሄ አካልም እነዚህ በዚህ መንገድ ይሄዳሉ የሚሏቸው አካላትን የትጥቅ ትግልን አውግዙና በዚህ ጉዳይ ለመሳተፍ ፈቃደኛ ሆኑ፣ ፈቃዳችሁን አሳዩ የሚል ነገር ጥሪ ለማቅረብ የሚያገደው ነገር አለ አይመስለኝም። ይሄ ጥሪ ምን ያክል ተቀባይነት ይኖረዋል የሚለው ደግሞ ከዛኛው ምላሹ ጋር የሚጠበቅ ነው። አምባሳደር ሬድዋን መንግስት የኢትዮጵያን አንድነት አስቀጥሎና የዜጎችን ደህንነት አስጠብቆ እድገቱን ለማሳለጥ ህዝቡ ከጎኑ ሊቆም ይገባል ሲሉም መልእክታቸውን አስተላልፈዋል። አሁን ያለችዋን ኢትዮጵያ የሚያክል ግዙፍ ሀገር ይዘህ ብቻህን ልትመራ አትችልም። ሁላችንም ለዚች ሀገር እናስፈልጋታለን። ሁላችንም ቦታ ያስፈልገናል። ሁላችንም ሚና ያስፈልገናል። ሁላችንም መጠቀም አለብን ፍትሃዊ በሆነ መንገድ። ይህን ደግሞ ለማድረግ ለሁላችንም አርኪ የሆነና ሁላችንም የሚያስፈግግ ነገር በአንድ ጊዜ ተሟልቶ ላይገኝ ይችላል። እንዲገኝ በበጎነት አስተዋጽኦ እናድርግ፣ የተገኘውን ሳናፈርስ የሚል እይታ ግን በሁሉም ኢትዮጵያዊ ዘንድ ቅቡል ከሆነ ከቅርብ ይሁን ከሩቅ የሚመጣ ጠላትን ቀለል ባለ ወጪ፣ ቀለል ባለ ኪሳራ መመከት እድገታችንን ማስቀጠል የሚቻልበት ሰፊ እድል አለ ብለን መውሰድ እንችላለን።